የሀገር ውስጥና ዓለም አቀፍ የስፖርታዊ ጉዳዮች ይዣለሁ። ብሔራዊ ቡድኑ ቀዳሚ የምናደርገው የኢትዮጵያ ብሔራዊ ቡድን እንደምናስታውሰው ከሰሞኑ ኬፕ ኮስት ላይ 1-0 መሸነፉ ይታወሳል በሙባረክ ዋካሶ ግብ። ብሔራዊ ቡድኑ እንግዲህ ይህንን ጨዋታ ማድረግ የቻለው ለቃጣር 2022 የዓለም ዋንጫ ማጣሪያ ነው። ምድብ 7 ላይ ከጋና፣ ዚምባብዌና ደቡብ አፍሪካ ጋር የተደለደለው የኢትዮጵያ ብሔራዊ ቡድን የመጀመሪያውን የምድብ ጨዋታ ወደ ኬፕ ኮስት አቅንቶ 1-0 ተሸነፈ። ትናንትና መሻሽ ደግሞ ወደ ሀገሩ ተመልሷል ብሔራዊ ቡድኑ። በዚህ መሰረት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ እንደዚሁም የጽህፈት ቤት ኃላፊው አቶ ባህሩ ጥላሁን በቦሌ ዓለም አቀፍ አየር ማረፊያ በመገኘት ለኢትዮጵያ ብሔራዊ ቡድን ልዑካን አባላት አቀባበል ማድረጋቸው ይፋ ሆኗል። ባህር ዳር በዛሬው ዕለት ያቀናል። ባህር ዳር ዓለም አቀፍ ስቴዲየም ደግሞ በተለይም እንግዲህ የማክሰኞን ጨዋታ ማለትም የኢትዮጵያ ብሔራዊ ቡድን ከዚምባብዌ ብሔራዊ ቡድን የምድብ 7 የሁለተኛ ጨዋታቸውን የሚያከናውኑበት ነው። ለዚያም ደግሞ የኢትዮጵያ ብሔራዊ ቡድን ጁፒተር ሆቴል ዛሬ አዳሩ ማረፊያውን አደረገ። ከዚያም ወደ ባህር ዳር በዛሬው ዕለት እንደሚያቀና ነው የተረጋገጠው። ከዚህ ጋር የተገናኘው ጉዳይ ቢኖር የዚምባብዌ ብሔራዊ ቡድን የተመለከተው ነው። በምድቡ እንግዲህ ከደቡብ አፍሪካ ጋር አቻ መለያየት የቻለው የዚምባብዌ ብሔራዊ ቡድን ወደ ኢትዮጵያ መጥቷል፣ አዲስ አበባ ደርሷል። ቡድኑም እንግዲህ በቀጥታ ወደ ባህር ዳር የሚሄድበት አግባብ አለ። የፊታችን ማክሰኞ እነዚህ ሁለት ብሔራዊ ቡድኖች ጨዋታቸውን የሚያከናውኑ ይሆናል። በተለይም እንግዲህ መነሳት የሚገባቸው ብዙ ነጥቦች ይኖራሉ። ግን እንደው አጠር አጠር አድርጎ ለማየት ያህል በኢትዮጵያ ብሔራዊ ቡድን በኩል በተለይም በጋናው ጨዋታ ላይ ባልተጠበቀ መልኩ የኳስ ቁጥጥር ብልጫ የወሰደበትን ወይም ደግሞ ተመጣጣኝ ፉክክር ያሳየበትን አጋጣሚ ነበረ መመልከት የቻል ነው። እርግጥ የአካል ብቃቱ የፈተነው ብሔራዊ ቡድን ሆኗል። በአካል ብቃቱ የጋና ብሔራዊ ቡድን ተጫዋቾች የተሻሉ ሆነው መገኘታቸው በራሱ ኢትዮጵያ ብሔራዊ ቡድን ላይ ተጽዕኖ ከፍተኛ እንደነበረ እናስታውሳለን። ምክንያቱም በተደጋጋሚ የኢትዮጵያ ብሔራዊ ቡድን ተጫዋቾች ወደ ማጥቃት ዞን ውስጥ ወይም ወደ ሶስተኛ ሜዳ ክፍል በተጋጣሚያቸው የመጀመሪያ ሜዳ ክፍል ላይ ማለት ነው ለመንቀሳቀስ በሚያደርጉት ጥረት ላይ ከመሀል የሚሻገሩ ኳሶች እምብዛም ናቸው። በመስመር የሚደረጉ እንቅስቃሴዎች በተወሰነ መልኩ ወይም መጠነኛ በሆነ መልኩ የተሻሉ ፔኔትሬሽኖች እንደነበሩ እናስታውሳለን። ወይም ደግሞ በግራና በቀኝ በኩል ያሉት የኢትዮጵያ ብሔራዊ ቡድን ተጫዋቾች መስመሩን ታከው ኳስን ወደ ቦክስ ውስጥ ወይም ወደ ሳጥን ውስጥ ለመላክ ሲያደርጉት የነበረ ጥረት ነበር። ያን ያህል ስኬታማ ባይሆኑም ፓሲንግ አኩሬሲ ወይም ደግሞ ላማጭ ማን ነው ስኬታማ የኳስ ቅብብልም በራሱ ጥያቄ የሚነሳበት ብሔራዊ ቡድን ነበረ። በቀላሉም መሀል ሜዳ ላይ ኳስ ሲነጠቅ እንደነበር እናስታውሳለን። ነገር ግን በቢውልዳፕ ከተከላካይ ዲፓርትመንቱ ተነስቶ ኳስ መስርቶ ከተጫዋቾቹ በተለይም ደግሞ ከረመዳን ተነስቶ ኳሱን ወደፊት ፕሮግሬሲቭ ፓስ ለማድረግ የሚሞክርበት ጥረት በጣም ጥሩ እንደነበር እናስታውሳለን። ነገር ግን ይሄ ከጨረቃው ወይም ደግሞ ከሜዳው እኩሌታ በኋላ ውጤታማ እንዳልነበር በዛው መጠን የምናስታውሰው ነው። የኢትዮጵያ ብሔራዊ ቡድን በተለይም ደግሞ በጣም በታርጌት ማን ለመጠቀም የሚያስፈልገው ደረጃ ላይ የደረሰበት ጨዋታ ነበር። ይህም ማለት በተክለ ቁመና የደረጁ ተጫዋቾች በአካል ብቃቱ በጣም የተሻሉ ተጫዋቾችን ይዞ በተለይም በአጥቂ መስመር ላይ ቢያሰልፍ የተሻለ እንደነበረ የሚያሳይ ነው። ግን ለዛ ደግሞ የሚሆኑ ተጫዋቾች እንደሌሉ ደግሞ ይታወቃል። ምናልባት ሙጂብ ቃሲም ነው። ሙጂብ ቃሲም ደግሞ ቡድኑ ጋር እንዳልሆነ የሚታወቅ ጉዳይ ነው እና እና አቡበከር እና ማኑኤል ገብረ ሚካኤል በእጅጉ ሲቸገሩ የነበሩበት አጋጣሚ ቢኖር የአካል ብቃቱ ላይ ዝቅተኛ እንትን ስላላቸው ምንም ማድረግ የሚችሉበት አጋጣሚ አልነበረም። የጋና ብሔራዊ ቡድን ፕሬሲንጋቸው በተለይም እንግዲህ የኢትዮጵያ ብሔራዊ ቡድን እዚያው በሜዳው አፍኖ የመጫወት ወይም ደግሞ የኢትዮጵያ ብሔራዊ ቡድን በሎ ብሎክ እንዲጫወት ያስገድዱት ነበረ። አልፎ አልፎ ነው ወደ ሚዲየም ፕሬስ ሚድፊልድ ፕሬስ ሲያጠቃ ወይም ፕሬስ ያደረግ የነበረው የኢትዮጵያ ብሔራዊ ቡድን
የጋና ብሔራዊ ቡድን ተጫዋቾች ኳስ ይዞ ሁለት ሶስት ኢትዮጵያ ብሔራዊ ቡድን ተጫዋቾች ፕሬስ ያደርጉና ኳሱን ለመቀበል ጥረስ ያደርጉ የነበረበት ነገር በጣም ድንቅ ነበር ወነቱን ለመናገር። ነገር ግን ደግሞ ያ በፕሬሲንግ ሁኔታው ላይ ሙሉ ለሙሉ ፕሬሲንጋቸው ትክክል ነው ማለት ግን እንዳልነበረ የተመለከትንበት አጋጣሚ ነው። ሌላኛው ያው የግብ ጠባቂ ስህተት ነው። የግብ ጠባቂ ስህተት የሚፈጠር ነው። ከዚህ በፊት ብዙ ስህተቶችን ተመልክተናል በኢትዮጵያ ብሔራዊ ቡድን። እንግዲህ ይሄ የኢትዮጵያ እግር ኳስ ግብ ጠባቂዎች ላይ ያለውን ያለመስራት ሁኔታ በደንብ ቁልጭ አድርጎ የሚያሳይ ነው። ክለቦች አሁንም ቢሆን በውጭ ተጫዋቾች የሙጥኝ እንዳሉ ነው። አሁን እርግጥ ባለፈው የውድድር ዓመት እንደዚሁም ዘንድሮ ትንሽ የመሻሻል ነገር እየተመለከትንበት ነው የምንገኘው። ግን ያም ሆኖ የኢትዮጵያ ክለቦች ግብ ጠባቂዎች ላይ በእጅጉ ሊሰሩበት የሚገባ እንደሆነ የሚያሳይ ነው። እንደውም ተክለማርያም ሻንቆ በተለይም ሙባረክ ዋካሱ ከረጅም ርቀት ላይ ኳስ ማክሮ ሲመታ የተቆጠረበት መንገድ ያን ያህል ማለት ግብ ጠባቂውን በራስ መተማመኑን እንዳያወርድ መጠንቀቅ ያስፈልጋል። ስህተት ስህተት ነው። ኦፍኮርስ ይሄ ትልቅ ስህተት እንደሆነ ይታወቃል። ነገር ግን ደግሞ በሶሻል ሚዲያው ላይ ምናምን የምንመለከታቸው ነገሮች በጣም የልጁን ሞራል ሊነኩ የሚችሉበት አጋጣሚ ምናልባት እነዛን ጉዳዮች የሚመለከት ከሆነ እንዲያውም አሰልጣኝ ውበቱ አባተ በመጀመሪያ ዓለም ዋንጫ ማጣሪያ በጋና ብሔራዊ ቡድን ከሜዳችን ውጭ 1-0 በሆነ ጠባብ ውጤት መሸነፋችን ይታወሳል ብሎ በይፋዊ የማህበራዊ ትስስር ገጹ ላይ የለጠፈው ነገር ነበረ። በዚህ ጨዋታ ላይ የተቆጠረብን ቀላል የሚባል ግብ ተሸናፊ ቢያደርገንም ከግብ ጠባቂያችን ተክለማርያም ጋር በማያያዝ ለሽንፈታችን ተጠያቂ በማድረግ የምንሰነዝረው ከመጠን ያለፈ ወቀሳ የተጫዋቾቹንም ሆነ የሙሉ ቡድን በራስ መተማመን እንዳይጎዳ ልንጠነቀቅ ይገባል። በእግር ኳስ የመሰለ ክስተት በትልቅ ግብ ጠባቂዎች ላይ ጭምር ሲያጋጥም ተመልክተናል። ወደፊትም ይህን መሰል ሁኔታ ይከሰታል። ከዛ ይልቅ በጨዋታዎች ላይ በጨዋታችን ላይ ስላየናቸው መልካም ነገሮችን መዳበር እንዲሁም በነበሩብን ክፍተቶች ላይ በጥልቀት መስራት ላይ ማተኮር ቅድሚያ የምንሰጠው የቤት ስራችን ሲሆን፣ በሌላ በኩል ለሚሳሳቱ ልጆች ጭምር ብርታት በመስጠት ባጠፋ እወገዛለሁ ከሚል ፍራቻ ልንታደጋቸውና በራስ መተማመናቸው እንዲጎለበት ልናግዛቸው ይገባል የሚል ሀተታ ያለው ጽሁፍ እንግዲህ በማህበራዊ ትስስር ገጹ ላይ ለጥፏል አሰልጣኝ ውበቱ አባተ። ብሔራዊ ቡድኑ እንግዲህ በተለይም በጋናው ጨዋታ ላይ በጣም ባልጠበቅነው መልኩ ኳስ ፍሰቱ የተሻለ ነበር። እንዳልኩ ከኩሌታው ከሜዳው ኩሌታ በኋላ ያለው ነገር የፍየል ወዲህ አይነት ነገር ይሁን እንጂ እስከዚያ ድረስ ከተከላካዮች ተመስርቶ ኳሱን ወደፊት ይዞ ግብ ለማስቆጠር የሚሄድበት መንገድ ጥሩ ነበረ። ነገር ግን እንዳልኩ ደግሞ ያው የጋና ብሔራዊ ቡድን ተጫዋቾች አማካይ ስፍራ ላይ ተከላካይ ዲፓርትመንት ላይ ያሉ በጣም ሶሊድ የሆነ የተከላካይ ዲፓርትመንት ይዞ ነው መግባት የቻለው። እነዚያም ነበረ ብቻ ግን ጥሩ መልካም የሆነ ጨዋታን ወይም እንቅስቃሴን አድርጎ ነበረ የኢትዮጵያ ብሔራዊ ቡድን የመጣው። 1-0 ራሱ ተሸንፎ መምጣቱ በራሱ በጣም ትልቅ ነገር ነው። ይህንን እንደዚህ ሳነሳ ምናልባት አንዳንድ እግር ኳስ ቤተሰቦች እንትን ሊከፋቸው ይችል ይሆናል ግን የኢትዮጵያ ብሔራዊ ቡድንና የጋና ብሔራዊ ቡድን ካለባቸው በዚያ ላይ ከሜዳቸው ውጭ ኢትዮጵያ ብሔራዊ ቡድን ከመጫወቱ አንጻርና በብዙ መመዘኛዎች ለኢትዮጵያ ብሔራዊ ቡድን ሽንፈቱን እንርሳውና መልካም የጨዋታ ወቅት ወይም ሁነት እንደነበረ ግን ማስታወስ ግድ ይለናል። ለማንኛውም ግን አንድ ነገር እዚህ ጋር መነሳት አለበት። አሁን ማክሰኞ ዕለት ጳጉሜ 2 ማለት ነው ከዚምባብዌ ብሔራዊ ቡድን ጋር የኢትዮጵያ ብሔራዊ ቡድን ጨዋታውን ያደርጋል ባህር ዳር ዓለም አቀፍ ስቴዲየም ላይ። ኢትዮጵያ አሁን ይህንን ጨዋታ ስታከናውን $4,000 እንደምትቀጣ አረጋግጣ ነው። በነገር ላይ ትቀጣለች፣ ምክንያቱም ባለፈውም ተቀጣ ነበረ። ይሄ ሊሆን የሚችለው እንግዲህ የባህር ዳር ስቴዲየም አሁንም በገደብ ነው እንግዲህ ግልጋሎት እየሰጠ የሚገኘው እንጂ ሙሉ ለሙሉ የካፍን መስፈርት አሟልቶ እንዳልሆነ ይታወቃል። ካፍ በተደጋጋሚ አሟሉ ይሄ ችግር ይታይበታል ይሄ ስቴዲየም ብሎ ያቀረባቸው ነገሮች አሉ እና እነሱ ከአመት አመት ለውጥ አያሳዩም። ሁሌ የምትልኩልን በፎቶ በቪዲዮም ጭምር የምትልኩልን ተመሳሳይ ነገር ነው። ከአመት አመት መሻሻል የለውም በሚል እንግዲህ ኢትዮጵያን ይቀጣል ማለት ነው። $4,000 ቅጣት ይደርሰዋል። የኢትዮጵያ አጠቃላይ የኢትዮጵያ እግር ኳስ ፌዴሬሽን ወይም ኢትዮጵያ $4,000 ከፍላ የምታከናውነው ጨዋታ ነው። በነገር ላይ ቅጣት ማለት ነው እንግዲህ ይሄ መንግስት ሊያስብበት የሚገባ የአማራ ክልል ሊያስብበት የሚገባ ጉዳይ ነው፣ የፌዴራል መንግስትን ጨምሮ
ግዴታ ነው። አሁን አንድ ለናት የሆነ ስቴዲየም ነው በነገራችን ላይ በብቸኝነት ይሄን ስቴዲየም ኢትዮጵያ እየተጠቀመች የምትገኘው። በዚህ ከቀጠለ ግን አሁን ቅጣቱም ይቀርና ከናካቴውም የኢትዮጵያ ብሔራዊ ቡድን በገለልተኛ ሜዳ እንዲጫወት ሊገደድ የሚችልበት አጋጣሚ ነው። ወደ ኬንያ እንዲሄድ ሊገደድ ይችላል፣ ወደ ሱዳን ሊሄድ ወይም ወደ ግብጽ ወይም ዋትኤቨር ኢትስ በቃ ሊሄድ ዋትኤቨር ኢትስ እንደዛ ሊሆን የሚችልበት አጋጣሚ አለ እና ይሄ ነገር በጣም መስተካከል እንዳለበት አሁንም ትኩረት ተሰጥቶ መታየት እንዳለበት ግልጽ ነው። አስገራሚ አይደለ? እንደምትቀጣ እያወቅ ጨዋታ ማከናወን $4,000 ከዚህ በፊትም ተቀጣ እንደነበር ይታወሳል። እና በዚህ መልኩ እንመልከተው። ሌላኛው ጉዳይ የንግድ ባንክን ነው የምንመለከተው። የኢትዮጵያ ንግድ ባንክ እንግዲህ በአፍሪካ ሴቶች ቻምፒየንስ ሊግ ለመሳተፍ ግዴታ ማጣሪያ ጨዋታውን ማድረግ አለበት። በዞኑ በምስራቅና መካከለኛው አፍሪካ ምድብ ማለት ነው። ወደ 6 ምድቦች አሉ። ዩናፍ፣ ዋፉ ዞን፣ ዋፉ ኤቢ ምናምን የተባሉ ልክ ሴካፋ ኮሳፋ እንደምትለው ማለት ነው፣ ዩኒፋት እንደምትለው ማለት ነው አሉ። እና በዚህ ሴካፋ ምድብ ላይ እንግዲህ የኢትዮጵያ ብሔራዊ ቡድን ምድብ ሁለት ላይ ተደልድሎ ከነ ኬንያ አስተናጋጅ እንደሆነች ይታወቃል። የሴካፋን ምድብ ቪሂጋ ኩዊንስ የኬንያው ምድብ፣ የደቡብ ሱዳኑ የጆይንት ስታርስ እንደዚሁም ሊጀኔሬሽን የዛንዚባር ቡድን ነበሩ። በዚህ ምድብ ላይ እንግዲህ የኢትዮጵያ ንግድ ባንክ በተጋጣሚዎቹ ላይ 24 ግቦችን አስቆጥሮ 3 ግብ ተቆጥሮበት በአጠቃላይ 21 ንጹህ ግብ በ9 ነጥብ ያው 24 ጎል በጣም ፖላራይዝድ የሆነ ጨዋታዎች ነበረ ሲያደርግ የነበረው ንግድ ባንክ። በጣም በሰፊ የግብ ልዩነት ነበር ሲያሸንፍ የነበረው 10-1 10-4 ያሸነፈባቸው አጋጣሚዎች ነበሩ። እና በምድብ አንድም በምድብ ሁለትም ካሉት ቡድኖች ሁሉ ሙሉ 9 ነጥብ ማግኘት የቻለው ይህ ብሔራዊ ቡድን ነው። ብዙ ግብ ማስቆጠር የቻለው ይህ ብሔራዊ ቡድን ነው። 24 ግቦችን ከሶ መቀጠል ቪሂጋ ኩዊንስ የኬንያ ቡድን ነው እና በምድቡ አንደኛ ሆኖ ነው ማጠናቀቅ የቻለው። ምድብ ሁለት ላይ የንግድ ባንክ ተከትሎ ቪሂጋ ኩዊንስ ነው ሁለተኛ ደረጃን ይዞ ማጠናቀቅ የቻለው። ምድብ አንድ ላይ ሲምባ ኩዊንስ የታንዛኒያ ቡድን ነው አንደኛ ሆኖ አጠናቋል። የዩጋንዳው ሌዲ ዶቭስ ሁለተኛ ሆኖ ማጠናቀቅ የቻለበት አጋጣሚ አለ እና ቀጣይ እንግዲህ ጨዋታዎች የሚከናወኑት ታውቋል። በዚህም መሰረት ሲምባ ኩዊንስ ከቪሂጋ ኩዊንስ ጋር ጨዋታቸውን ያደርጋሉ ለፍጻሜ ለማለፍ ማለት ነው። ንግድ ባንክ ደግሞ ከኬንያው ማን ነው ከዩጋንዳው ሌዲ ዶቭስ ሴትርግቦቹ ብለን ነው ምንተረጉመው ኮሜርሻል ባንክ ወይም የኢትዮጵያ ንግድ ባንክ ከሌዲ ዶቭስ ዩጋንዳው ቡድን ጋር ጨዋታቸውን የሚያከናውን ይሆናል። ከዚያም ለፍጻሜ ጨዋታቸውን ከሲምባ ኩዊንስ እና ቪሂጋ ኩዊንስ አሸናፊ ጋር የአሰልጣኝ ብርሃኑ ግዛ ቡድን የሚያከናውን ይሆን እና የሚያሸንፍ ከሆነ በቀጥታ እንግዲህ ለግብፁ የአፍሪካ ሴቶች ቻምፒዮንስ ሊግ ለመጀመሪያ ጊዜ በአፍሪካ ምድር የሚከናወነው የቻምፒዮንስ ሊግ ውድድር በሴቶች ደረጃ ማለት ነው እንደሚሳተፍ ማረጋገጫ ወጥቷል። በዚህ ከዚህ ጋር ከዚህ መረጃ ውጪ ወደ ሌላው የአገር ውስጥ መረጃ ስናቀ የኢትዮጵያ ቡና እናቅና። የኢትዮጵያ ቡና ስፖርት ክለብ ከአበሻ ቢራ ፋብሪስ የስፖንሰርሺፕ ስምምነት ተፈራርሟል። አጠቃላይ እንግዲህ በየአመቱ ወደ 28 ሚሊዮን ብር ኢትዮጵያ ቡና በዚህ ስፖንሰርሺፕ የሚያገኝ ይሆናል። ከዚህ ውስጥ እንግዲህ በቀጥታ በዘንድሮ የውድድር ዘመን 18 ሚሊዮን ብር በቀጥታ የሚያገኝ ነው የሚሆነው። ከትናንትና እንግዲህ በቤስት ዌስተርን ሆቴል ሁለቱ አካላት ኢትዮጵያ ቡናና አበሻ የጋራ መግለጫ ሰጥተዋል። በዚህም መሰረት ከነሐሴ 1 2013 አንስቶ እስከ ሰኔ 30 2014 ዓ.ም ድረስ ኢትዮጵያ ቡና ከአበሻ ቢራ 18 ሚሊዮን ብር የሚያገኝ ይሆናል በቀጥታ። ከዚያ ውጪ በ2014 የውድድር ዘመን እንግዲህ ለኢትዮጵያ ቡና ዋናው የሴቶቹ ቡድን የወጣቱ ቡድን የማሊያ እንደዚሁ ሬፕሊካ ግዢ 4.5 ሚሊዮን ብር እንደዚሁ ድጋፍ እንደሚያደርግ ተረጋግጧል። ከዚያ ውጪ የቤተሰባዊ የኢትዮጵያ ቡና ቤተሰባዊ ሩጫ አለ። ምናልባትም የፊታችን ጥቅምት ይከናወናል ተብሎ መርሃ ግብር ተይዞለታል። በዛ ለቤተሰባዊ ሩጫው የሚከናወን ከሆነ 3.5 ሚሊዮን ብር ድጋፍ እንደሚያደርግም እንደዚሁ ተረጋግጧል። ሌላው የክለቡ ለሚያደርጋቸው ኤቨንቶች አሉ። 4 ኤቨንቶች ናቸው። እያንዳንዳቸው 500,000 ብር አበሻ ለኢትዮጵያ ቡና ይከፍላል እና አጠቃላይ 2 ሚሊዮን ብር በቀጣይ ውድድር ዘመን በ2014 ላይ ይከፍላል። 2 ሚሊዮን ብር ማለት ነው። ኢትዮጵያ ቡና በተጨማሪም
በቤቲንግ ኢትዮጵያ ፕሪሚየር ሊግ 2014 ላይ በቀጣዩ ውድድር ዘመን ሻምፒዮን ሚሆን ከሆነ 2.7 ሚሊዮን ብር ሽልማት የሚያገኝ ነው የሚሆነው። ከዚያ ውጪ ሁለተኛ ደረጃን ይዞ የሚያጠናቅቀው ወይም ደግሞ ለካፍ ኮንፌዴሬሽን ዋንጫ የሚያልፍም ከሆነ 900 ሺህ ብር ተሸላሚ እንደሚሆን እንዲሁ ተረጋግጧል። ቡድኑ እንግዲህ አውቶቡስም ለመግዛት ጥረት እያደረገ ነው የሚገኘው። 12.5 ሚሊዮን ብር ገንዘብ ድጋፍ ያደርግለታል 2014 ላይ ለዚህ ለአውቶቡስ ለባስ ግዢ። በሻራ ለኢትዮጵያ ቡና ይህንን ድጋፍም እንደሚያደርግም እንደዚሁ ተረጋግጧል። ሌላው ለተጫዋቾች የሚሰጠው ኢንሴንቲቭ ነው። 6000 ከፍተኛው 7000 በኢትዮጵያ ቡና በሜዳው ሲጫወት ከ6 ከ7 ሺህ ድረስ ለተጫዋቾች ክፍያ ይከፍላል። አበሻ ከሜዳ ውጪ ደግሞ ሲያሸንፍ በነገራችን ላይ ሲያሸንፍ ነው ዝቅተኛው 7 ሺህ ነው ከፍተኛው 8 ሺህ ብር ነው። እንግዲህ በቤቲንግ ኢትዮጵያ ፕሪሚየር ሊግ የደርሶ መልስ ጨዋታዎች እንደሌሉ ይታወቃል። ነገር ግን ደግሞ ባለሜዳው ቡድን ይታወቃል። የመጀመሪያ ጨዋታ ኢትዮጵያ ቡና ከቅዱስ ጊዮርጊስ ቢሆን ባለሜዳ ኢትዮጵያ ቡና ነው። ቅዱስ ጊዮርጊስ ከኢትዮጵያ ቡና ሲሆን ደግሞ ቅዱስ ጊዮርጊስ ባለሜዳ እንደሆነ ስለሚታወቅ በዛ ሳይንስ ነው እንግዲህ ይሄ ፕሮግራም ሊከናወን የሚችለው ማለት ነው። እንደ አጠቃላይ ስንመለከተው እንግዲህ የኢትዮጵያ ቡና ማሊያ የራሱን ዲዛይን ተጠቅሞ እንደሚወዳደር ነው የተረጋገጠው። ቤቲንግ ለክለቦች ለ16ቱ ክለቦች ማሊያ በነፃ ለማቅረብ ተስማምቶ ያቀረበላቸው አሉ። ይሄ ግን በፍላጎት ነው፣ በግዳጅ አይደለም። ይህንን መግለጫ የሰጡት የኢትዮጵያ ቡና ስራ አስኪያጅ የሆኑት አቶ ገዛኝ ወልዴ እንዳሉት ማሊያ የራሳችን ነው የምንጠቀመው፣ አንገደድም፣ የራሳችን ዲዛይን ተጠቅመን እንወዳደራለን የሚል ነገር አንስተዋል። ቤተሰባዊ ሩጫው እንግዲህ በኮቪድ ምክንያት አምና እንዳልተከናወነ ይታወቃል። እና በዚህ መሰረት 2012 ላይ ነው እንግዲህ ሲከናወንም በታሳቢነት እንጂ ውድድር ተከናውኖ እንዳልነበረ የሚታወስ ነው። ያው ሁሉ የኢትዮጵያ ቡና ደጋፊ አዲስ አበባ ላይ ሲርመሰመስ አልተመለከት ነው። ምክንያቱም ኮቪድ ያመጣው ችግር ነው። በኮቪድ ምክንያት እንዲህ አይነት ትልልቅ የቤተሰባዊ ሩጫዎች እና ሌሎችም ሁነቶች እንደተስተጓጉሎ እናስታውሳለን። ይህንን የቤተሰባዊ ሩጫ በዚህ በተያዘ ውድድር አመት 2013 ላይ ለመከናወን ጥረት እየተደረገ ነው። ያው ቢዘገይም ግን 2014 ጥቅምት ላይ የቤተሰባዊ ሩጫ ለማከናወን ጥረት እየተደረገ እንደሆነ ነው እንዲሁ አቶ ገዛኸኝ ይፋ ያደረጉት። በዝውውር ጉዳዮች ጋር ተገናኝቶ እስካሁን ያመጣናቸው ተጫዋቾች አሰልጣኙ በፈለገው መልኩ ነው። አሁንም ቢሆን ከኢትዮጵያ ቡና ቤት ውስጥ ካሉ ተጫዋቾች የተሻሉ ተጫዋቾች በፕሪሚየር ሊጉ ክለቦች ዘንድ ወይም ደግሞ አጠቃላይ ኢትዮጵያ ውስጥ አይነት ካሉ እነሱን እናመጣለን፣ ምንም ችግር የለም። ነገር ግን ያ አይመስልም፣ ያ እንደዛ አይደለም። ከቢ ቡድን ምናምን ከፍ ማድረጉ ላይ ትኩረት እናደርጋለን የሚል ነገር ነው እንደዚሁ ለማንሳት የወደዱት። ከአበሻ ጋር በተገናኘ እንግዲህ እዚህ የቢራው ኢንዱስትሪ ከ30-40% ቅናሽ ማድረጉን ተከትሎ በኮቪዱ ምክንያትም ባለውም ሀገራዊ ሁኔታ ማለት ነው ኢትዮጵያ ቡናን ለመደገፍ በሚያደርገው ጥረት ላይ አሉታዊ ተጽዕኖ እንዳሳደረበት ይፋ አድርጓል። ከዛ ውጪ በፕሪሚየር ሊጉ ላይ ደጋፊዎች አለመኖራቸው፣ ብዙ ደጋፊዎች ሜዳ ተገኝተው አለመመልከታቸውና አለመታደማቸው የቪዚቢሊቲ ችግር እንደቀነሰባቸው የመታየት ምርታቸውን አገልግሎታቸውን የሚሰጡትን ለማስተዋወቅ ብዙ እንዳልረዳቸው ኢቭን ተናግሯል ማለት ነው። የዓለም ዋንጫ ማጣሪያ እንመልከት። በአውሮፓ ምድብ አንድ ላይ የሪፐብሊክ ኦፍ አይርላንድና አዘርባጃን ተገናኝቶ አንድ አቻ ተለያይቷል። ሰርቢያ ሉክዘምበርግን ገጥማ 4-1 በሆነ ውጤት አሸንፋለች። አሌክሳንድር ሚትሮቪች 2 ግቦችን አስቆጥሯል። ማክሲም ቻኖትስ እንደዚሁም ኒኮላ ሚሊንኮቪች ናቸው ቀሪዎቹን ግቦች ያስቆጠሩት ለሰርቢያ። ምድብ 4 ላይ የፊንላንድ ከካዛኪስታን ተገናኝቶ 1-0 አሸንፋለች። ፊንላንድ ዩክሬን እና ፈረንሳይ ተገናኝተው ነበረ። ፈረንሳይ በጣም እየተቸገረች ነው። ባለፈው ማቻ ነው የወጣችው። እነሆ ትናንትም ባቻ ውጤት ከዩክሬን ጋር ጨዋታዋን ደምድማለች። ኒኮላሽ ሻፓሬንኮ 44ኛው ደቂቃ ላይ ዩክሬን ቀዳሚ አደረገ። 50ኛው ደቂቃ ላይ ግን ፈረንሳይን አንቶኒ ማርሲያል ከአምስት ዓመታት የብሔራዊ ቡድን ግብ በኋላ ነው ማስቆጠር የቻለው ለብሔራዊ ቡድኑ እና ፈረንሳይ ከመሸነፍን አድኗል። ሌላኛው ጨዋታዎች መከናወን የቻሉት ምድብ 6 ላይ ነው። ፋሮ ደሴቶች ከዴንማርክ ጋር ተገናኝታ 1-0 በሆነ ውጤት ዴንማርክ አሸናፊ ሆናለች። ጆናስ ዊንድ ነው የማሸነፊያን ግብ
ማስቆጠር የቻለው እስራኤል ለኦስትሪያና አምስት ለሁለት አሸንፋለች። ስኮትላንድ ሞልዶቫን አንድ ለባዶ በሆነ ውጤት ስታሸነፍ ሊንደን ዳክስ ነው ግቧን ማስቆጠር የቻለው። ሌላኛው ምድብ ላቲቪያን ከኖርዌይ ያገናኘው ጨዋታ ነው። ኖርዌይ ሁለት ለባዶ በሆነ ውጤት ላቲቪያን አሸንፋለች። ኤርሊንግ ብራውት ሃላንድ ግብ አስቆጥሯል በፍጹም ቅጣት ምት። እንደዚሁም ሞሐመድ ኤልየኑሲ ነው ሌላዋን ቀሪ ግብ ለኖርዌይ ብሔራዊ ቡድን ማስቆጠር የቻለው። ስሎቬኒያ ማልታን አንድ ለባዶ አሸንፋለች። ስሎቫኪያ በክሮኤሽያ አንድ ለባዶ የተሸነፈችበት ውጤት እንደዚሁ ተመዝግቧል። ማርሴሎ ብሮዞቪች ነው የክሮኤሽያን የማሸነፊያ ግብ ማስቆጠር የቻለው። ዛሬ የሚደረጉ ጨዋታዎች አሉ። በአውሮፓ ምድብ የሚከናወኑ ጨዋታዎች አሉ። አይስላንድ ከሰሜን መቄዶኒያ፣ ጀርመን ከአርሜኒያ፣ ሮሜኒያ ከሊቼንስታይን፣ ኮሶቮ ከግሪክ፣ ስፔን ከጆርጂያ፣ ቡልጋሪያ ከሊቱዌኒያ፣ ስዊዘርላንድ ከጣሊያን፣ ቤላሩስ ከዌልስ፣ ቤልጅየም ከቼክ ሪፐብሊክ፣ አልባኒያ ከሃንጋሪ፣ እንግሊዝ ከአንዶራ፣ ሳን ማሪኖ ከፖላንድ ጨዋታቸውን ያከናውናሉ። የሚጠቀሱ ወይም ደግሞ መታየት አለባቸው ወይም ደግሞ ደጋፊ ያላቸው ብለን የምንመለከታቸውን ጨዋታዎች ሰዓት ለመጥቀስ ያህል እንግሊዝ ከአንዶራ ምሽት አንድ ሰዓት ላይ ጨዋታቸውን ያከናውናሉ። ሌላኛው ቤልጅየም ከቼክ ሪፐብሊክ በጣም ተጠባቂ ጨዋታ ነው። ምሽት 3:45 ላይ ይደረጋል። ሌላኛው ተጠባቂ እንደዚሁ ማጓጊ ጨዋታ ስዊዘርላንድና ጣሊያን የሚያከናውኑት ነው። ምሽት 3:45 ላይ እንዲሁ ይከናወናል። ስፔን ጆርጂያን የምትገጥምበትም በተመሳሳይ 3:45 ነው። ጀርመን ከአርሜኒያ እንዲሁ 3:45 በተመሳሳይ ጨዋታቸውን እንደሚያደርጉ የወጣው መርሃ ግብር ያሳያል። ወደ ሌሎች ጉዳዮች ስናቀና የአቋም መፈተሻና የወዳጅነት ጨዋታዎች ተከናውነው ቃጣር በፖርቱጋል 3-1 ተሸንፋለች። ቦስኒያ ሄርዘጎቪና ኩዌትን 1-0 ያሸነፋችበት ውጤት ተመዝግቧል። ዛሬ የሚደረጉ ጨዋታዎችን እስቲ እንመልከት። በዚህ በዓለም ዋንጫ ማጣሪያ የአውሮፓ እግር ኳስ ማህበር ምድብ ውጪ ወይም ከዛ ዞን ውጭ ያሉት የነ ካፍ ኮንሜቦል የነ ኮንካካፍን እንመልከት። በዚህ መሰረት እንግዲህ ዛሬ በአፍሪካ ምድብ የሚደረጉ ጨዋታዎች አሉ። በአፍሪካ ምድብ ይደረጋሉ ተብለው የሚጠበቁ ጨዋታዎችን ለመመልከት ያህል ሩዋንዳ ከኬንያ፣ ጋቦን ከግብጽ፣ ቶጎ ከናሚቢያ የሚያከናውኗቸው ጨዋታዎች ናቸው። ሌላኛው በኮንሜቦል የሚደረጉ ጨዋታዎች ናቸው። ብራዚል ከአርጀንቲና በጣም ተጠባቂ ጨዋታ ነው። ይህ ጨዋታ ምሽት ላይ ነው የሚከናወነው። ምሽት 4:00 ላይ ብራዚልን ከአርጀንቲና የሚያገናኘውን ጨዋታ ለማየት እንግዲህ ዓለም በጉጉት ይጠብቃል። ኤኳዶር ከቺሊ እንዲሁ ጨዋታቸውን ያደርጋሉ። 6:00 ላይ ነው ጨዋታቸውን የሚያደርጉት። ፓራጓይ ከኮሎምቢያ፣ ዩሩጋይ ከቦሊቪያ እንደዚሁ ሌሊት ጨዋታቸውን የሚያደርጉ ሀገራት እንደሆኑ መርሃ ግብሩ ያሳያል። በኮንካካፍ ላይ የሚደረጉ ጨዋታዎች አሉ። ጃማይካ ከፓናማ፣ ኮስታሪካ ከሜክሲኮ፣ ኤል ሳልቫዶር ከሆንዱራስ ጨዋታቸውን እንደሚያደርጉ የወጣው መርሃ ግብር ያሳያል። አመሰግናለሁ ተሾ።